ሰላም ጤና ይስጥልኝ ተማሪዎች፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የ12ኛ ክፍል ማቴማቲክስ ፎር ናቹራል ሳይንስ ስትሪም 2021 ወይም ደግሞ በእኛ አቆጣጠር 2013 ለ14 የወሰዱትን የኢንትራንስ ኤግዛም ጥያቄ እንሰራለን። የጥያቄዎች ብዛት 65 ነው። የሚሰጣችሁ ጊዜ ደግሞ 3 ሰዓት ነው ማለት ነው። ስለዚህ እናንተ ሰዓታችሁን ካልኩሌት አድርጋችሁ ለእያንዳንዱ ጥያቄ ስንት ደቂቃ ነው የምጠቀመው የሚለውን ማወቅ ትችላላችሁ ማለት ነው። እሺ፣ የመጀመሪያው ጥያቄ ምን ይላል? ጊቭን ቱ ቬክተርስ ዩ 1 3 ቢ ማይነስ 3 5 ኢን ዘ ፕሌን ይላል። ዘን 6 ታይምስ ዩ ፕላስ 2 ቪ ኢዝ ኢኳል ቱ ኤ 0.18 ቢ 3.3 ሲ 2.28 ዲ 0.28 ይለናል። አሁን እዚህ ጋር እናንተ ስትሰሩ ዳይሬክት ምርጫ ብዙም ባታነቡ ጥሩ ነው፣ ግን አንዳንድ የምታጠፏቸው ስለሚኖሩ ማየት ትችላላችሁ፣ ግን ካልኩሌት ማድረጉ የተሻለ ነው። ስለዚህ ዊ አር ጊቭን ሁለት የተሰጡን ቬክተሮች አሉ። ዘ ፈርስት ቬክተር ኢዝ ሌት ሰይ ዩ ዊች ኢን ኮኦርዲኔቲንግ ፎርም 1.3 ኤንድ ኦልሶ ዘ ቬክተር ቢ ኢዝ ጊቭን ባይ ኢን ኮኦርዲኔቲንግ ፎርም ኦልሶ ማይነስ 3.5 የስ ናው ዊ አር አስክድ ቱ ካልኩሌት ዘ ቫሊዩ ኦፍ 6 ታይምስ ዘ ፈርስት ቬክተር ዊች ኢዝ ዩ ፕላስ ኤንድ ኦልሶ ዘ ሰከንድ ቬክተር ዊች ኢዝ ቪ ዛት ሚንስ ትዋይስ ኦፍ ቪ የስ ናው ዊች ኢዝ ኢኳል ቱ ምን እናደርጋለን? 6 ኢን ብራኬት 1.3 ዋይ ቢኮዝ 1.3 ኢዝ ዘ ቬክተር ኢን ዘ ኮኦርዲኔቲንግ ፎርም ኦፍ ቬክተር ዩ ማለት ነው። ፕላስ እሺ 2 ኢን ብራኬት ማይነስ 3 እሺ 5 ዚስ ኢዝ ዘ ቫልዩ ኦፍ ቬክተር ቪ ናው እሺ። ከዛ በኋላ ከብራኬት ውስጥ 6 አስገብተን እያባዛን እናውጣው። ስለዚህ ይሄ ማለት ምን ማለት ነው? ኢን ብራኬት 6 ታይምስ 1 which is 6 ፕላስ 6 ታይምስ 3 which is 18 የስ ፕላስ እሺ 2 ታይምስ ማይነስ 3 which is ማይነስ 6 እሺ ፕላስ ዋት 10 ናው ኮሌክት ላይክ ተርምስ ዛት ሚንስ እዚህ ጋ 6 አለ እዚህ ጋ ማይነስ 6 አለ። ስለዚህ ኤክስን ከኤክስ ጋር ለምሳሌ እቺኛዋ የኤክስ ኮኦርዲኔት ናት፣ እቺኛዋን ኤክስ 1 ብንላት እቺኛዋ ደግሞ እንደ ኤክስ 2 ማለት ነች አይደል? አዎ። እቺኛዋን ደግሞ ለምሳሌ 18ን ኤክስ ዋይ 1 ባረግ እሺ 6 10 ደግሞ ምን ትሆናለች ማለት ነው? ዋይ 2 ስለዚህ ኮሌክት ላይክ ተርም ማድረግ ማለት ነው ባጭሩ። ስለዚህ ማለት ማለት ነው 6 እሺ ማይነስ 6 ኮማ 18 ሲደመር 10 ስለዚህ የዋይን ከዋይ ጋር የኤክስን ከኤክስ ጋር ምን አደረኩ? ደመርኩ ማለት ነው። ስለዚህ 6 ሲቀነስ 6 which is 0 yes ኮማ 18 ሲደመር 10 which is 28 ስለዚህ your answer is in coordinate form 0.28 the correct answer ስለዚህ መልሱ ማን ነው? ኤ ላይ ነው ያለው ማለት ነው። 28 አይደል? ኖ ኖ፣ ኤ ላይ 18 አያችሁ፣ ይሸውዳል 18 10 ነው ረስቷታ ማለት። ስለዚህ ማን ነው መልሱ? ዲ ዲ ዘ ኮሬክት አንሰር ሶ ዊ ሳይ ዲ። እሺ፣ ሁለተኛ ጥያቄ ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ዘ ስታንዳርድ ፎርም ኦፍ ዘ ኢኩዌሽን ኦፍ ዘ ሰርክል ሴንተር ዳት 2.-3 ኤንድ ራዲየስ 5 ይላል። አሁን ደግሞ ሴንተሩ ከማን ከ 2.-3 ራዲየሱ ከ5 ለ5 ለሆነ ሰርክል ኢኩዌሽን ኦፍ ሰርክሉ ጻፉ ነው። እሺ አሁን ጊቭን ተሰጥቶናል። ዊ አር ጊቭን ዛት ዘ ሴንተር ኦፍ ዘ ሰርክል ዊች ኢዝ ሴንተር። አሁን ሴንተር ተሰጥቶናል ብለን ብናስብ ዘ ሴንተር ኦፍ ዘ ሰርክል ኢዝ ያ ማለት ምን ማለት ነው? ኤች ኮማ ኬ ኢዝ ጊቭን አስ ይሄ ኤች ኮማ ኬ ተሰጥቶናል ዊች ኢዝ ኢኳል ቱ ስንት? ዘ ቫልዩ ኦፍ ኤች ኢዝ 2 and the value of k is minus 30 and also the radius of the circle which is on radius of circle ma ziga tasotonyal which is equal to 5 yes now from the definition of the circle which has radius h comma k is written by selezi the equation of the circle radius h comma k la yihona equationu endet nemtsafo x minus h the whole what squared yes plus y minus k yes the whole
square which is equal to what? R square. ስለዚህ ምንድን ነው የተሰጠንን ቫልዩ ዳይሬክት ሳብስቲቱት ማድረግ ነው የሚጠበቀው ስለዚህ x minus what's the value of h which is positive 2 yes positive 2 እሺ the whole squared plus what's the value of h sorry k which is minus 3 ስለዚህ minus of minus 3 እዚህ ጋር ነው ማስተዋል የሚጠበቀብን እንጂ ቀላል ነው እሺ the whole squared and what is the value of r which is 5 so 5 square now the general equation of the circle is written as x minus 2 the whole squared plus y plus 3 the whole squared which is equal to 25 so ይሄን ልክ ይሄን በትክክል እናገኝበት ቦታ ላይ ሄደን እንመርጣለን ማለት ስለዚህ x minus 2 the whole squared yes b on a ላይ ልክ ነው c ላይ y እዚህኛው y minus 3 ሳይሆን እዚህ ጋር ይሄኛው ስተት ስለሆነ a መልስ አይሆን እሺ ወደ b እንምጣ x minus 2 yes ልክ ነው plus y plus 3 y plus 3 yes ልክ ነው እሺ 25 the answer is b ስለዚህ መልሳችን ባጭሩ ማለት ነው b ነው ማለት እሺ ለምን ነው c ሳይሆን c radius square radiusም square መሆን ሲገባው ምን ሆነ 5 አያችሁት 5 ሳይሆን 5 ስኩዌር 25 ነው የሚሆነው ስለዚህ እዚህ ጋር ነው ስተቱ እሺ x+2 ሳይሆን እዚህ ጋር ደግሞ ይሄኝ እዚህ ጋር ነው ስተቱ x+2 አይሆን ስለዚህ መልሳችን ባጭሩ ማን ነው b ነው ማለት ነው በጣም አሪፍ ሶስተኛ ጥያቄ if f is a continuous function on a, b and f is its antiderivative then which one of the following is true ይለናል ደግሞ እሺ from the general definition or the fundamental definition of derivative 12ኛ ክፍል chapter 4 ላይ ስለ derivative ስለተማ fundamental terms of derivative ተብላችሁ የተማራችሁት concept አለ እሱን ማስታወስ ነው ስለዚህ the fundamental theorem of derivative says that ምን ይላል the integral of ይለናል the integral of a up to b f f small f derivative of at x dx is always written as mela capital f of b ayle capital f of b minus eshi capital f of a ila selezi ihin betikkel migelts kaagenyen no marsu miyon be fundamental term of derivative definition mal selezi a lai benhed check narigsi a lai benhed capital f sele blo sele migemir mena yihon መልስ አይሆን ይሄ በጭራሽ አይሆን n ተሰጣለም እሺ b ላይ ኢንተግራሉ a to b ልክ ነው f of x dx እዚህ ጋር f of x ካፒታል f of x አይደለም ብሎ የሚጀምረው ስለዚህም ተሰጣት ነው ማለት ነው እሺ c ኢንተግራሉ a to b f of x እዚህ ጋር f ዴሪቬቲቭ at x መቀመጥ ነበርበት ስለዚህም ተሰጣት ነው አይሆን እሺ the answer is d በትክክል ተጽፏል እዚህ ኢንተግራሉ a to b f derivative of x dx which is equal to f of x sorry f of b minus f of a ማለት ነው ባጭሩ እኮ አሁን ይሄኛው a to b የሚለው ባይኖር the integral of እሺ f derivative at x dx is which is equal to ምንድን ነበር ማለት f of capital f of x አለ ማለት ስለዚህ በፋንዳመንታል ቴርም ኦፍ ዴሪቬቲቭ ተነስተ ስለዚህ በዚህ መሰረት መልሳችን ማነው d no the answer is d is the correct answer እሺ እንቀጥላለን which one of the following defines the equation of a sphere whose center is at 0 minus 1 2 and radius 6 units him equation of circle ጋር ተመሳሳይ ነው equation of circle ሲሆን in plane ነው ግን አሁን ይሄኛው ደግሞ በxyz plane ላይ ለተሰጠ vector ወይም in spherical vectorን ልንለው እንችላለን ስለዚህ አሁን የተሰጠን ሴንተር ተሰጥቷል ዘ ሴንተር ኦፍ ዘ ስፌር ተሰጥቷል ሴንተር ኦፍ ዘ ስፌር ኢዝ ጊቭን ባይ አሁን ሴንተሩን ሲ ልበለውና ሲ which is equal to h h comma yes k comma l ልበለው ዝም ብዬ የሆነ ቫሪያብል የፈለጋችሁትን ቫሪያብል የቀያየራችሁ መጠቀም ትችላላችሁ ኢዝ ጊቭን ባይ ስንት ተሰጥቷል 0 እሺ minus 1 እሺ 2 አይደል 2 አሁን ይህንን እንያዝ ይሄ ጊቨን ነው ራዲየስ r ደግሞ which is equal to 6 ተሰጣን አሁን ዘ ኢኩዌሽን ኦፍ ስፌር ኩስ ሴንተር አሁን ለምሳሌ ሴንተሩ
ለምሳሌ 0 0 0 ላይ ኦሪጂን ላይ ለሆነ ስፌር ኢኳሽን ኦፍ ስፌሩ ምን ይሆናል? x ስኩዌር yes plus min y square plus z square አይደል? which is equal to ምን ይሆናል? r square ነው። ነገር ግን ከ0 0 ምን አደረገ? ሽፍት አድርጓል ይሄኛው 0 0 0 የነበረው ከኦሪጂን ከተነስቶ ሳም ቫሪያብል ምን ሳም ቫሪያብል h k l ምን አደረገ? ሽፍት አድርጓል ማለት ነው። ስለዚህ አሁን ደግሞ ሴንተሩ ምን ሲሆን h h k l ሲሆን h እሺ k l ለሆነ ስፌር ኢኳሽን ኦፍ ስፌር is always written as x minus h yes the whole squared plus በደም እንታስተውሱ ስለምፈልግ y minus k yes the whole squared plus z minus l the whole squared radius as it is ነው ምንም ይቀየር ነገር የለውም r square ይሆናል ማለት ስለዚህ the equation of the sphere is now written as on numerical form ልግለጾ x minus what is the value of h which is 0 the whole squared plus y ማሽ what is the value of k yes k is minus 1 minus of minus 1 አሁን እዚህ ጋር ነው በቃ ሳይን በደንብ ያስተዋላችሁ እሺ the whole squared plus እሺ z my what's the value of l which is 2 as it is እናስቀምጣለን z minus 2 the whole squared which is equal to sin what's the value of r which is 6 6 squared now ስለዚህ x minus 0 which is 0 x x squared plus y plus 1 the whole squared yes plus z minus 2 the whole squared እሺ which is equal to 36 ስለዚህ አሁን እንጠብቀን አግኝተን ምርጫችንን ምን ማለት ነው መምረጥ ነው ማለት ስለዚህ የመጀመሪያው x squared ነው ስለዚህ x squared ነው ልክ ነው ስለዚህ y plus 1 y plus 1 እዚህ እስከዚህ ልክ ነው እሺ z plus z minus 2 ልክ ነው ይሄም ስለዚህ እኩል ነው 36 አንሰሪ መጀመሪያ a ላይ ነው ያለ ስለዚህ መልሳችን ማነው a ነው ነው ሌሎቹ አይሆኑ y minus 1 አይሆንም ሌላው ልክ ቢሆን y minus 1 እዚህ ጋር ስተት ነው አይሆንም እሺ c ይሄኛው y plus 1 ልክ ነው ነገር ግን እሺ 12 አያችሁ ራዲየሱን ደምረው ጭራሽ አይሆንም ይሄ x ነው እሺ x እስከዚህ ልክ ነው ይሄም ልክ ነው እዚህ ጋር ሄዶ ደግሞ ምን አለ ስተት ሆነ z minus 2 መሆን ሲችል z plus 2 ሆነ ይሄኛው x ነው ማለት ስለዚህ d አይሆንም ለአንሰሪ a እንደዚህ ብለን ማረጋገጥ እንችላለን እሺ which one of the following represents the vector አምስተኛ ጥያቄ ደርሻለሁ which one of the following represents the vector 3 minus 5 7 in space using standard unit vectors i j k ጭራሽ ከዛው ተመሳሳይ ጥያቄ ነው አሁን የተጠየቃችሁት እሺ which one of the following represents the vector 3 minus 5 7 in space using standard unit vector i j k ለምሳሌ አሁን እዚህ ጋር የተሰጠን 4 vector a is in space ቢሆን ለምሳሌ let's say vector a is in space which is written as a x እችላለሁ plus ምን ax plus ay ይሄኛውን ax in the i ብታረጉት ጥሩ ነው plus ay in the j plus ምን az az in the k ፎርም ተጽፏል አይደል እሺ ከዛ አሁን vector a is given us አሁን vector a የተሰጠችን በምንድነው በኮምፖነንት ፎርም that means 3 minus 5 what 7 7 በጣም አሪፍ ስለዚህ አሁን አመጣን ዳይሬክት ሳብስቲት ማድረግ ማለት ነው ፋዘ ቫልዩ ኦፍ ax which is 3 አይደል ስለዚህ ምን ሆነ 3 in the i እሺ ፋዘ ቫልዩ ኦፍ ay which is minus 5 plus minus 5 in what in the j direction plus what is the value of z az which is 7 7 in the k right yes so 3 in the i minus 5 in the j plus 7 in the k is the correct writing form of the given vector in space ስለዚህ 3 in the i minus 5 in the j plus 7 in the k ሚል የት ጋር ነው ያለ 3 in the i minus 5 ይሄ a አይሆንም ምክንያቱም 7 የk coefficient negative ሳይሆን positive ነው c ነው በትክክል የተጻፈው ማለት ነው answer is c yes
በጣም አሪፍ። which one of the following is the scalar dot product of the vectors 2 minus 4 6 and minus 2 minus 1 0 ይላል። እሺ እዚህ ጋር ደግሞ ይሄ ማሪፍ ነው። እሺ let's say አሁን አንድ ቬክተር አለ። ለምሳሌ ሁለት ቬክተሮች ናቸው እዚህ ጋር ያሉት። ቬክተር a is given by a x in z plus a y in the j plus az in the k form ተሰጠን ነው። ይሄኛው በዩኒት ቬክተር form ሲሆን ነው። ግን ይሄ ማለት ባጭሩ ምን ማለት ነው? a x, a y, a z እናንተ short and precise ቶሎ ነው መስራት ያለባችሁ እንጂ ይሄን ያክል ማሳየት የለባችሁም። እሺ a x a y a z ይሄን ደግሞ እኩል ነው የተሰጠው ቫልዩ ላስቀምጥለት 2 እሺ minus 4 4 6 አረ 6 ተሰጥቷል። እሺ እንደገና ቬክተር b ንም ይሄን ዩኒት ቬክተር ፎርሙ ለተወና ቬክተር b is given by ምን ልበለው yes bx yes አረ by bz e which is given by የተሰጠን እንዴት ነው? የመጀመሪያው 2 ነው ማለት ነጌቲቭ 2 ከዛ ቀጥሎ ነጌቲቭ 1 ቀጥለን 0 አይደል? አዎ now we are asked to calculate it is the dot product of the two vectors a and b. ስለዚህ a vector a dot vector b is always expressed as እንዴት ነው የሚገለጸው? ax ax bx yes plus ay by plus az bz በጣም አሪፍ። ስለዚህ ቫልዩአቸውን ጠብቀን አምጠን ማባዛት ነው የሚጠበቅብን ማለት ነው። ዘ ቫልዩ ኦፍ x ax which is 2 ስለዚህ 2 እሺ ሲባዛ ፋስ ዘ ቫልዩ ኦፍ x minus 2 አይደል? እሺ ሲደመር ፋስ ዘ ቫልዩ ኦፍ ay which is negative 4 yes times ፋስ ዘ ቫልዩ ኦፍ by which is minus 1 and also what the value of az which is 6 እሺ but the value of bz is 0 እሺ አሪፍ። እሺ ስለዚህ ሁለት ሲባዛ በኔጌቲቭ 2 which is equal to minus 4 yes plus negative 4 times negative 1 which is positive 4 yes ከዛ 6 ሲባዛ በ0 which is 0 ስለዚህ the last answer of this question is ምን ይሆናል ማለት ነው? የመጨረሻ መልሳችን ምን ይሆናል? negative 4 ሲደመር 4 which is 0 ስለዚህ 0 ሲደመር 0 ምን ይሆናል? the answer is 0 the answer is ማነው ምን ማለት ነው? a መልሱ a ይሆናል ማለት ነው። በደንብ በጥንቃቄ መስራት ነው። ቀላል መስሎ ሳይል ላይ ልትሸወዱ ትችላላችሁ። እሺ ሰባተኛ ጥያቄ what are the domain and the range of the function f(x) which is equal to 2 times x to the power of 3 over 4 respectively ይላል። አሁን ዶሜን እና ሬንጁን ነው የተሰጠን f(x) which is equal to function power function no 2 is a coefficient of the given function 2 times x to the power of 3 over 4 yes እሺ now this equation is written as አሁን ለምሳሌ f(x) is similarly written as ምን ይሆናል 2 times እሺ 2 times 4 root of ምን ይሆናል 4 root of x እሺ the whole power of what 1 over ሰሪ ስለዚህ አሁን አሁን ራዲካንዱ ምንድነው? ኢቨን ስለሆነ የx ቫልዩ ሁሌም ከማን ማለ ከምን መሆን የለበትም ኔጌቲቭ አይሆንም። ስለዚህ ኔጌቲቭ አይሆንም ማለት ምን ማለት ነው? ዘ ዶሜን ኦፍ ዘ ፋንክሽን ኢዝ 0 አፕ ቱ ፖዚቲቭ ኢንፊኒቲ 0ን ጨምሮ ወደ ፖዚቲቭ ኢንፊኒቲ ነው የሚሆነው ማለት። ስለዚህ ዘ ዶሜን ኦፍ ዘ ፋንክሽን እሺ አሁን እዚህ ጋር d ኦፍ f ልበለው d ኦፍ f ኢዝ ሪተን አስ ምን ይሆናል ከ0 አፕ ቱ 0 አፕ ቱ ፖዚቲቭ infinity and ስለዚህ የመጀመሪያ የዶሜኑን ሬንጁን ለማወቅ 0ን بنናስገባት አሁን 4 root of 0 the power of 1 over 3 ስናደርግ 0 ይሆናል። ስለዚህ ዶሜን ሬንጃችንም ከማን ይጀምራል? እሺ ሬንጁ ራሱ ከማን ነው የሚጀምር? ከ0 ነው የሚጀምር ማለት ነው። the range of the function is started from 0 starts from 0 up to positive infinity ይሄዳል ማለት። ስለዚህ range of f is also ምን ይሆናል 0 አውቶ ፖዚቲቭ ኢንፊኒቲ። ስለዚህ በትክክል የተጻፈው የትጋ ነው? አሪል ነምበር አይሆንም። እሺ ፖዚቲቭ
ይሄ ለከ ነው ግን ሁለተኛው ላይ ኦፕን ብራኬት ሆነ ክሎዝር ብራኬት ቢሆን ነበር ስለዚህ የማይሆን ስለዚህ መልሳችን ማን ነው የሚሆነው ዘ አንሰር ኢዝ ዲ ብለ ነው እናልፋለን ማለት ነው በጣም አሪፍ ዲ እሺ እሺ ስምንተኛ ጥያቄ which one of the following defines a one to one function ይሄ ደግሞ one to one function የሆነው የትኛው ነው which one of the following defines a one to one function range and function ስትማሩ እዛ ቻፕተር ዋን ላይ ነው ቱ ብቻ ፕሮባብሊ ከቻፕተር 1 ወይም ከቻፕተር 2 11ኛ ክፍል በተማራችሁት መሰረት ማለት እሺ ዋን ቱ ዋን ፋንክሽን ነው ጥያቄው ዋን ቱ ዋን ፋንክሽን አሁን መጀመሪያ ዋት ዳዝ ኢት ሚን ዋን ቱ ዋን ፋንክሽን ነው አሁን ዋን ቱ ዋን ፋንክሽን ማለት ምን ማለት ነው የኤክስ ቫልዩ እየተለያየ በሄደ ቁጥር የዋይ ቫልዩም አብሮ ይለያያል ያ ማለት ምን ማለት ነው ሁለት የዶሜን ቫልዩዎች and y value gar map ያደርጉ አይችሉም ነው one to one function ካል ስለዚህ definitionው ይሄንን ነው የሚነግረው ስለዚህ a function f a up to b is called one to one often written one to one if and only if for all x1 x2 and element of a f of x1 which is equal to f of x2 የመጀመሪያው f of x1 ከማን ጋር እኮ ነው ከ f of x2 ጋር ይሄ ማለት ምን ማለት ነው if and only if x1 ከማን ጋር እኩል መሆን አለበት ከx2 ጋር መሆን አለበት in words no two elements of a are mapped to one element of b አንድም ሁለት የa አባላት ከአንድ የb አባል ጋር ምን ያደርጉ ማፕ አያደርጉም ነው ስለዚህ በዚህ መሰረት አሁን ለምሳሌ የn ነው f a function which is equal such that x, y, x is a sister of y. አሁን አንድ x አለች x ምትባል የሆነ x አለች ስለዚህ ከብዙ y-ዎች ጋር ምን ታደርጋለች ማፕ ታደርጋለች ለምሳሌ ይሄ ለምሳሌ let's say ከy1 ጋር ልታደርግ ትችላለች ከy2 ጋር እሺ ከy3 ጋር በጣም ብዙ y-ዎች ጋር ማፕ ልታደርግ ትችላለች ማለት አይደል አንድ x ለምሳሌ አንድ የቤተሰብ አባል አንድ ልጅ ለብዙ ሌላ ልጆች ምንድነች እህት ነች ስለዚህ በone to one function definition ደግሞ ይሄ እውነት አይደለም ነው ስለዚህ a አይሆን እሺ b ን ከመጣን ደግሞ f of x f a function such as x, y which is equal to 3x minus 1 ይሄንን ይሁት y which is equal to 3x minus 1 ለምሳሌ አሁን የy የx ን ቫልዩ የለየ የቀየሩ በሄድ ቁጥር የy ቫልዩም አብሮ ነው የሚቀየር ስለዚህ ለምሳሌ x ን ስንት ባረጋት 0 ባረጋት y which is equal to 3 times 0 which is 0 minus 1 minus 1 ይመጣ ማለት አያችሁ አሁን እዚህ ጋር ምንድነው ያለ ያገኙት 0 is mapped with negative 1 ከኢኳሽኑ ማለት ነው እሺ ለምሳሌ ይቀርታ x እሺ ይሄ የላም ኮፒ እንትኑን ራሱን ስለምጠቀመው አንዳንዴ እንትን ስለሚያደርግ ነው እሺ አሁን እዚህ የመጀመሪያው ላይ ያገኘነው አሁን 0 is mapped with ማን ነው ኔጌቲቭ 1 አገኘ እሺ አሁን ደግሞ x ን ለምሳሌ x ን ሁሉ 1 ባረጋት y which is equal to 3 times 1 minus 1 which is equal to 2 አያችሁ ስለዚህ 1 ከማን ጋር ነው ማፕ ያደረገው 1 is mapped with 2 ስለዚህ የx ቫልዩ እየተለያየ በቃ በሄደ ቁጥር y ቫልዩም ይለያያል ነው ስለዚህ መልሳችን ማን ነው ባጭሩ b ነው b እሺ ቀጥላል f of x which is equal to x y x square plus 1 ይለናል ይሄም sorry እዚህ ጋር ነኝ ኦ ወይኔ ወይኔ እዚህ ጋር ነኝ ይቀርታ እሺ አሁን y which is equal to x square plus 1 ይላል አሁን እዚህ ጋር ይሄኛው ራሱ 1 to 1 function አይሆንም ለምን የሁለት የx ቫልዩዎች ካንድ y ቫልዩ ጋር ማፕ ማድረግ ስለሚችል እንዴት ካለ y which is equal to x square plus 1 አሁን ለምሳሌ የx ን ቫልዩ ስንት ባረጋል ለምሳሌ let's say x ን minus 1 ባረግ minus 1 square plus 1 ባረግ what's the value of y which is 2 አይደል እንደገና ደግሞ የx ን ቫልዩ ደግሞ ስንት ባረጋው 1 ባረጋ 1 square plus 1 which is equal to ስንት ይመጣ ይሄ ራሱ ስንት ነው 2 ስለዚህ አሁን ይሄ ማለት ምን ማለት ነው አንድ ከማን ጋር ከሁለት ጋር ማፕ አረገች እንደገና -1 ከሳንት ጋር ማፕ አረገች ከሁለት ጋር ስለዚህ
ሁለት የተለያዩ የኤክስ ቫሊዎች ከአንድ ዋይ ቫሊዩ ጋር ማፕ ማድረግ አይችሉም። በዚህ መሰረት ሲ ስህተት ነው። ዲም ተመሳሳይ እንደዛ ነው። ስለዚህ ዋን ቱ ዋን እና ኦን ቱ ፋንክሽን የሚለውን ደግሞ እናንተ ማየት ትችላላችሁ። ስለዚህ ኦን ቱ ፋንክሽን ማለት ምን ማለት ነው? አንድ ፋንክሽን ኦን ቱ ፋንክሽን ነው የምንለው የሬንጁ የፋንክሽኑ ሬንጅ ከማን በማን ላይ ከተገኘ ነው? በቢ ላይ ከተገኘ ነው ማለት ነው። እሺ ዋን ቱ ዋን ኮረስፖንዳንስ ማለት ደግሞ ዋን ቱ ዋንም ኦን ቱም የሆነ ፋንክሽን ነው ማለት ነው። እሺ ዘጠነኛ ጥያቄ ዘ ኢኩዌሽን ኦፍ የሰርክል ኢዝ ጊቭን ባይ ኢኩዌሽን ኦፍ ሰርክል ተሰጥቶናል። ኢዝ ጊቭን ባይ ዘ ኢኩዌሽን ኦፍ ዘ ሰርክል ኢዝ ጊቭን ባይ ኤክስ ማይነስ 3 ዘ ሆል ስኩዌር ፕላስ ዋይ ፕላስ 2 ዘ ሆል ስኩዌር ዊች ኢዝ ኢኳል ቱ 9 ዋት አር ዘ ሴንተር ኤንድ ዘ ራዲየስ ኦፍ ዘ ሰርክል ሪስፔክቲቭሊ ይለናል። አሁን እዚህ ላይ መጀመሪያ የተሰጠ ምንድን ነው? ዘ ኢኩዌሽን ኦፍ ዘ ሰርክል ዊች ኢዝ ኢኩዌሽን ኦፍ ሰርክል ተሰጠን ኤክስ ማይነስ 3 ዘ ሆል ስኩዌር ፕላስ ዋት ዘ ቫሊው ኦፍ ዋይ ፕላስ 2 ዘ ሆል ስኩዌር ዊች ኢዝ ኢኳል ቱ 9 ስለዚህ እየተጠየቅነው ምንድን ነው? ናው ዊ አር አስክድ ቱ ናው ሴንተሩን እንድናቅ ሴንተር ኦፍ ዘ ሰርክሉን እንድናቅ አንድ ሴንተር ነው የተጠየቅን። ይህ ሴንተር ማለት ደግሞ ማለት ነው ኤች ኮማ ኬን እና ከዛስ ራዲየስ ኦፍ ዘ ሰርክል ኢዝ ዘ ሪኳየርድ ፓራሜትርስ ቱ ነው። ስለዚህ እነዚህን እንድናቅ ተጠይቀናል። ስለዚህ ፍሮም ዘ ዲፊኒሽን ኦፍ ሰርክል ዊች ሃቭ ሴንተር ኤች ኮማ ኬ የሰርክሉ ኢኩዌሽን ምን ይሆናል? ኤክስ ማይነስ ኤች ዘ ሆል ስኩዌር ፕላስ ዋን ዋይ ማይነስ ኬ ዘ ሆል ስኩዌርድ ዊች ኢዝ ኢኳል ቱ ናይን እናደርጋለን ማለት ነው አይደል? አዎ ኖ ኖ ናይን ሳይሆን አር ስኩዌር ማለት ነው። ይቅርታ አር ስኩዌር። አሁን እያንዳንዷን ቫሊዩ ማወቅ እንችላለን እዚህ ጋር ዋት ዘ ቫሊዩ ኦፍ ኤክስ ኤች ዊች ኢዝ ስንት ነው እዚህ ጋር የሚሆነው ማይነስ ቷል። አሁን እዚህ ጋር የቫሊዩ የኤች ቫሊዩ ስንት ነች? ኤች ዊች ኢዝ ኢኳል ቱ እዚህ ጋር ስናመሳስለው ኤች ስንት ነች? ሶስት። ዋይስ ማለት ኬ ኬ ዊች ኢዝ ኢኳል ቱ ኔጌቲቭ ቱ። ኔጌቲቭ ቱ ባይሆን ጀነራል ኢኩዌሽን ኦፍ ሰርክሉ ጋር አይመሳሰልንም። እሺ አርስ አር ስኩዌር ደግሞ ዊች ኢዝ ኢኳል ቱ ስንት መጣ? ናይን። ይሄ አለን አሁን። ስለዚህ አሁን ይሄኛውን በኮኦርዲኔቲንግ ፎርም ስጽፈው ኤች ኮማ ኬ which is equal to ስንት ይመጣል? 3 minus 2 አገኙ ሴንተሩ ማለት ነው። እሺ ራዲየሱ ደግሞ ሁለቱን ስኩዌሪንግ ቦት ሳይድ ሳረግ ስኩዌር ቶ አር ስኩዌር which is equal to አንደር ስኩዌር ቶ 9 ስለዚህ ምን መጣ? አር which is equal to 3 ይመጣል ማለት። ስለዚህ አር እኩል ነው 3። ስለዚህ በትክክል ይሄን የሚገልጽልኝ ምርጫ ካለ መርጣለሁ። ስለዚህ 3 minus 2 and 3 መልሶ ኤ ላይ ነው ቀጥታ ያለው ማለት ነው ኤ ላይ። ለምን ነው ቢማ የሆነው? ቢማ 3 ማይነስ 2 ሳይሆን እዚህ ጋር ይሄኛው ማይነስ 2 መሆን ሲችል ፖዚቲቭ 2 ሆነ ይሆን። እሺ ሲስ 3 ኮማ ማይነስ 2 ይሄኛው ልክ ሆኖ እያለ ራዲየሱ ላይ ስህተት ተፈጠረ። አር ደግሞ 9 ሳይሆን 3 ነው የሚሆን እዚህ ጋር ነው ስህተቱ ማለት። እሺ ዲስ 3 ኮማ 2 እዚህ ጋር ይሄ ደግሞ እዚህ ጋር ነው ስህተቱ። አዎ ይሄም ራዲየሱም ስህተት ነው። ስለዚህ መልሳችን ኤ ኢዝ ዘ ኮሬክት አንሰር ማለት ነው። በጣም አሪፍ። አስረኛ which one of the following sentences has a truth value? አሁን ደግሞ ከተሰጡት አማራጮች ትሩዝ ቫሊዩ ያለው የትኛው ነው? ነው ኤ ማን ኢዝ ሰልፊሽ፣ እንግዲህ ሰው ራስ ወዳድ ነው ይላል። ያው እንግዲህ ይሄ የግል አስተያየት ነው የሚሆነው። ሰው የግል ራስ ወዳድ ነው፣ ይሄ የግል አስተያየት ነው እንጂ ትሩዝ ቫሊዩ አይኖረው። እሺ ዊ ሻል ዊን፣ ልናሸንፍ እንችላለን ይላል። ላያሸንፉም ይችላሉ፣ አይታወቅም። እሺ ማን ኢዝ ሞርታል፣ ሰው ሟች ነው። ያው እንግዲህ ሰው ምንድን ነው? ሟች ነው። በዚህ ምድር ላይ እንግዲህ ህይወቱ የማያልፍ አንድም የሰው ፍጡር የለም ነው። ስለዚህ ማን ኢዝ ሞርታል ዛት ኢዝ ራይት። ይህ ትሩዝ ቫሊዩ ምንድን ነው? ትሩ ነው። ዲ ቱሞሮ ኢዝ ቢዩቲፉል ደይ፣ ነገ ቆንጆ ቀን ነው ይላል። ላይሆንም ይችላል። እሺ ስለዚህ ይህም የግል አስተያየት ነው፣ ይህም አይሆንም። ዛንሰር ኢዝ በቃ እዚህ ጋር መልሱ ሲ ነው። እሺ ዋት ኢዝ ዘ ዲተርሚናንት ኦፍ ዘ ማትሪክስ ይለናል። አሁን ደግሞ ዋን ማይነስ ሰቨን ሲክስ ፋይቭ ይሄ ደግሞ ሲምፕል ጥያቄ ነው። ሺ ዲተርሚና አሁን ለምሳሌ ሌት ዘ ፎር ኤ ኤ ጊቭን ማትሪክስ ኤ ኤ ኢዝ ሪትን ኤ ቢ ኤስ ሲ ዲ ዘን ዘ ዲተርሚናንት ኦፍ ኤ ኢዝ ጊቭን ባይ ዲተርሚናንት ኦፍ ኤ ዊች ኢዝ ኢኳል ቱ እሺ ዲተርሚናንቱን ፈልጉ በምንባለበት ሰዓት ምንድን ነው የምናደርገው? ኤ ታይምስ ዲ እናደርጋለን ማይነስ ቢ ታይምስ ሲ ሶ ነው።
by using this step ምን እናደርጋለን አሁን ምንድነው የተሰጠን ለምሳሌ ማትሪክሱ ይሄ ነው አይደል ስንት ነው የተሰጠን 1 minus 7 yes 6 and 5 yes ስለዚህ ከተሰጠን now the determinant of a is written as 1 times 5 yes እሺ minus ከዛ minus 7 times what 6 yes ከዛ በኋላ 1 times 5 which is 5 እሺ minus ወይ እዚህ ጋር minus ይቆይና minus 42 ይሆናል ማለት ነው እዚህ ጋር that is right ስለዚህ 5 plus 42 our answer is which is equal to ስንት ይሆናል 47 47 ይሆናል ማለት ነው the answer is እዚህ ጋር መልሱ c ይሆናል እሺ 12ኛ ጥያቄ the inverse of the complex number 3 minus 4 is ይላል ይሄ ደግሞ ቀላል ነው additive inverse ማለት ለምሳሌ for any complex number z which is given by z which is equal to m እንደዚህ በአብዛኛው መጻፍ ላይ የምትጠቀሙት a plus b x ነው ወይም ደግሞ a እንተ x plus y እቺ b x ሳይሆን እቺኛ i ነች እቺ i ነች የምትሆነው እንጂ x አይደለም ይቀርታ ቆይ ላጥፋት እሺ ይሄኛው አይ ነው እቺ አይ ነች እሺ ስለዚህ አሁን የተሰጠን ምንድነው ይሄ ዘን ዘድ ኮንጁጌት ማለት ዘ ኮምፕሌ ዘ አዴቲቭ ኢንቨርስ ኦፍ ዘድ እንደማለት which is equal to written as a minus b i ይሆናል ማለት ስለዚህ በዚህ መሰረት የተሰጠን ማለት ነው ዘድ which is equal to 3 minus 4 in the i ተሰጠን then the additive inverse of z is given by 3 yes plus 4 in the i is the correct answer መልሳችን ይሄ ነው የሚሆነው ነው ስለዚህ የት ጋር ነው ያለው the answer is a a ላይ ነው ያለው ማለት ስለዚህ ይሄንን አድርገነው እናልፋለን እሺ ነገር ግን አሁን ለምሳሌ እንዲህ ቢሰጠን minus 3 minus 4 in the i ተሰጠን ስለዚህ additive inverse እንፈልጉ ብንባል 3 as it is negative 3 as it is እንጽፋለን ከዛ በኋላ minus 4 in the i እናደርጋለን ነው እሺ እሺ what is the modulus of the complex number minus 6 plus 8 in the i ይህም ቀላል ነው z which is equal to ምን ተሰጠን minus 6 plus 8 in the i ተሰጠን now we are asked to calculate z modulus of z እንፈልጉ ነው አሁን እዚህ ጋር ከዲፊኒሽኑ እንነሳ አሁን for any complex number z which is equal to x plus y in the i na then it is modulus or it is norm ሊባል ይችላል ወይም norm length-ም ልንለው እንችላለን z which is equal to under square root of what x square plus y square ስለዚህ በዚህ ፎርሙላ መሰረት ነው መሰራት ማለት ስለዚህ ምን ይሆናል ማለት ነው under square root of እሺ minus 6 the whole square ፕላስ በደም እንታያጭ ፈልጌ ነው ፕላስ 8 ዘ ሆል ስኩዌር ሶ ነው ምን ይሆናል ማለት ነው 36 ሲደመር 64 አይደል ከዛ which is equal to ምን ይሆናል አንደር ስኩዌር ኦፍ 100 ከዛ ስኩዌር ኦፍ 100 ሚንስ 10 ይሆናል ማለት ዘ አንሰር ኢዝ 10 ሶ ዘ አንሰር ኢዝ ሲ ይሆናል ማለት በጣም አሪፍ ስለዚህ ሌሎችንም ጥያቄዎች በእንደዚህ መልኩ ጨርስላችኋለሁ በፓርት 2 ፓርት 3 ያርፍ ይችላልችሁ ማለት ነው ስለዚህ ቪዲዮውን እስከመጨረሻው አይታችሁ ከወደዳችሁት ሰብስክራይብ ሳታደርጉ ምን ታይም ልጆች ካላችሁ ሰብስክራይብ ያደርጋችሁ እንደገና በጣም ቪዲዮውን ከወደዳችሁት ደግሞ ላይክ እንዲሁም ለተለያዩ ወንድሞቻችሁ እንዲዳረስ ደግሞ የተለያዩ ሶሻል ሚዲያዎችን እየተጠቀማችሁ ሼር በማድረግ ይሁንላችሁ አመሰግናለሁ መልካም ጊዜ በፓርት 2 እንገናኛለን